ተመልካቾቻችን ከጄኤምኤም ቴሌቪዥን ጋር ጥሩ ጊዜ እያሳለፋችሁ እንደሆነ እናምናለን። ጄኤምኤም ቴሌቪዥን በኢትዮሳት 11165 ላይ ይገኛል። በዛ ፕሮግራማችንን ማስተላለፍ ጀምረናል። ሁላችሁም ጄኤምኤም ቴሌቪዥን እንድትከታተሉ እንጋብዛለን። አሁን ደግሞ የበዓል ልዩ እንግዳ አለን። የበዓል ልዩ እንግዳችን እንግዲህ ብዙ ትምህርት የምናገኝባት ሴት ናት፣ አገልጋይ ናት። በብዙ ውጣ ውረድ ውስጥ ግን በመጨረሻ ደግሞ እግዚአብሔር በሚያስደንቅ ነገር እየጎበኛት ያለች ሴት እህታችን ናት። ከእሷ ሕይወት ብዙ ነገር እንማራለን ብለን ተስፋ እናደርጋለን። እንግዲህ የበዓል ልዩ እንግዳችን ነብይት ሀና ቸኮል ናት። ከእሷ ሕይወት ደግሞ ከዚህ በፊትም በምስክርነቷ ብዙ ተጠቅማችኋል። ዛሬም የምትለን ነገር አለ። እንግዲህ ተመልካቾቻችን ነብይት ሀና ቸኮል ልዩ የበዓል እንግዳችንን ከተስፋዬ ካሳሁን ጋራ ቆይታ ይኖራታል። ወደዚህ እነሱን ወደዚህ እንጋብዝና ተመልሰን እንመጣለን። መልካም ቆይታ። ተነሽ ይለኛል ለጌታ ዘምሪ፣ ያደረገልሽ ማዳኑን ማውሪ። ከበሮ ይመታ በገናው ይደርደር፣ ምስጋናውን አምጡ ለስሙ ይዘምር። ተመልካቾቻችን እየተከታተላችሁ የምትገኙት በጄኤምኤም ቴሌቪዥን የሚቀርብላችሁን ልዩ የበዓል ዝግጅት ነው። መልካም የትንሣኤ በዓል እያልን ዝግጅታችን ይቀጥላል። አሁን ደግሞ እንግዲህ በዚህ የበዓል ዝግጅታችን የተለያዩ ዝግጅቶችን ወደ እናንተ ስናደርስ ቆይተናል። በዚህ ዝግጅት ደግሞ አሁን ይዤላችሁ የቀረብኩት ነብይት ሀና ቸኮልን ነው። እንግዲህ በድንገት ነው የጠራኋት። ዛሬ ብዙዎች እንግዶቻችንን ኢንተርቪው ትደረጋላችሁ ብለን አልጠራናቸው። በዓል አብረን እናከብራለን ብለን የጠራናቸው ነገር ግን ሲመጡ ያው ሁሉም የሚናገሩት ነገር ስላለ የሚያስተምረን የሚያዝናናን ነገር ስላለ በተለይ ዛሬ የጠራዋት ባለፈው በዓል ባከበርንበት ጊዜ የገና በዓል አዎ የገናን በዓል ባከበርንበት ጊዜ እሷ በመሰረተችው ቤተ ክርስቲያን ሄደን ነበረ ያከበር ነው እና አንድ ነገር በጣም የሄድኩ ገርሞኝ ነበረ። እኛ በመኪና እዛ ቦታው ላይ መድረስ አልቻልም። ከመንገድ ውጪ በጣም ኮረኮንች ነው፣ እንደገና ደግሞ ወንዝ ነው፣ እንደገና ደግሞ በጣም መንገድ የለም። እንደምንም ብለን እዛ ደረስና ገረመኝ። በሴት አቅሟ እዛ ቦታ ሄዳ ቤተክርስቲያን ትልቅ ቤተክርስቲያን ሰርታለች። እንደዚህ ይህን በአክልም ይሄ ትልቅ ቤተክርስቲያን ነው፣ ግን በጣም ትልቅ ቤተክርስቲያን ሰርታለች። በደንብ በዘመናዊ ሁኔታ ሰርታለች እና በጣም ገርሞኝ እየጠየቅኳት ነበር፣ እንዴት ይህን ሰራሽ ስላት እዛ እንዴት እንደሰራቸው አጫውታኝ ነበርና ያንን ያጫወተችኝን አንድ ቀን እንደው ጊዜ አጋጣሚ አግኝቼ ለተመልካቾች ብትነግራቸው ለብዙ አገልጋዮች ትምህርት ይሆናል በሚል አስብ ነበርና ይሄ ፕሮግራም ከተሰራ በኋላ አንድ እጅግ በጣም አስገራሚ ነገር ሆነ እና ያንን ምንድን ነው አስገራሚ ነገር ያጋጠማት ገጠመኛንም ዛሬ ትመሰክርልናለች። መጀመሪያ ግን ስለ አገልግሎትሽ እንግዲህ አጭር ቆይታ ነው የምናደርገው። እዛ ቦታ እንግዲህ በጣም ሩቅ ነው፣ ከከተማው የወጣ ነው። እንደገና ደግሞ በእግር ሲኬድም በጣም አስቸጋሪ፣ በእግርም አስቸጋሪ ነው እንኳን በመኪና እና ስለዛ ቤተ ክርስቲያን እስቲ እንድታጫውች። እሺ፣ ክብር ለሱ ብቻ ይሁን። እኔም በድጋሚ እላለሁ እንኳን አደረሳችሁ ለትንሳኤ በዓል እላለሁ። ጌታ ለዘላለም የተባረከ ይሁን። እንግዲህ እግዚአብሔር ራእይ ሰጠኝ። የሰጠኝ ራእይ አንድ ቀን እየጸለይኩኝ በማለዳ 5 ቁጥር አሳየኝና መሬት ሰጥሻለሁ አለኝ ማለት ነው። ከዛ በኋላ እንግዲህ እኔ ወጥቼ ለአብረውኝ ለሚጸልዩ ወገኖች እና ለልጆቼ ነገርኳቸው። 5 ቁጥር አሳይቶኝ ጌታ መሬት ሰጥሻለሁ ብሎኛል እና በራእይ ዛፍ ያለበት አየሁ ብዬ ነገርኳቸው ማለት ነው። 2 ክፍል ቤት ያለው እና አካባቢው ላይ ላፍቶ ብንፈልግ የለም፣ ዞረን ፈለግን። እነሱ ምን አሉ በወቅቱ 5 ቁጥር ሎተሪ ቢቆረጥ መሬት ይሰጣል ይገኛል ምናምን ብዬ ቀለድኩኝ። አረ የለም ብለው ሁሉም ያው የዛ ሰዓት ሁሉም ቀለደ ማለት ነው። ከ2 ወር በኋላ ግን ለቴሌቪዥን ፕሮግራም ኤሻዳይ ላይ ፕሮግራም ለማስተላለፍ እየተዘጋጀን ስለነበር የሆኑ ወገኖች 5000 ብር ረድተውኝ ነበር እና ለዛ ብር ስላልተሳካ ብራችሁን ውሰዱ ብዬ ደወልኩ ማለት ነው። ስደውላቸው እነዛ እህቶች ብራችሁን ውሰዱ፣ የሰጡትንም ሀሳብም ያላቸው በቃ ፕሮግራሙ ስለቀረ ተዉት እያልኩ እደውል ነበር እና ለአንዷ እንደዚሁ እደውዬ ስነግራት ራህና እንደውም ቤት ቀይረናል ና ነይና እይን አሉ። ወደዛ ስንሄድ ኮብልስቶን የሚመረትበት ቦታ ነው። ከሀይሌ ጋርመንት አልፎ ሰሰፈራ የሚባል መንደር አልፎ ነው የሚካሄደው ና ግራ ገባን። እኔ እና ጓደኛዬ አብረን ስንሄድ ህዝቡ 25000 ህዝብ ነው ያለው ሜዳው ላይ
እኔ ማመን ያቃተኝ እንደዚህ አይነት በህይወቴ ማይቼም ስለማላቅ ምን አይነት የት ነው ምን ይደውላታለው ብንሄድ በመኪና ቀስ ያን እንትን ያወርዱ ነበር ዲንኮብሉን ስለሚወስዱ ገረጋንቲ ነገር መንገድ ነበረው ቀስ ያልን ሄድን ማለት ነው ሰንደርስ ልክ ከመኪናው ላይ ሶርድ ቀና ብዬ ሳይ ያንን በራያ ያየውትን ቦታ አየውት እና እግዚአብሔር ላይ ትንሽ በወቅቱ አዘንኩ ምክንያቱም እኔ ሴት ነኝ ለምንድን ነው እዚህ ጫካ ውስጥ አምተመተረውረኝ የሚል ስሜት ነበረኝ አወኩት እሱ እንደሆነ ከዛ በቃ ደረስን ልጅቷ ምን አለችኝ ከጎኑ የሷው ግቢ ነው ከጎኑ ያለው ይሄ ተክራይትሽ በሰሪሃን እኔ ስጥራሽ እላታል ጭራሽ እዚህ ጫካ ተመትቼ ልከራይ ምናን ብዬ ስላት አይ እግዚአብሔር ያለው አይታወቅም ምናምን አሉ ማለት ነው አይ ውስጤ ምን ይለኛል በቃ ዘይት ጠብ አድርጎ መጸለይ ውስጤ ፈለገ ቦታው ላይ ሶስት ሴቶች ነን ሶስታችንም መሬቱ ላይ ጠብ አድርገን እንደዚህ በእንትን እየቀረጽኩት ያችን መሬት የረገጣችሁት ተወርሳላችሁ ተብሎ ተጽፏል ይያልኩ ያው ልቤ ባይቀበለውም ግን መንፈስ ቅዱስ ያስገደደኝ ስለሆነ ጸለይኩኝ ተዛው ተንሄድን ባለቤቷ የ6 ኪሎ ዲን ስለሆነ በኒው አማካኝነት እንግዲህ ጥሩ ነገር ሆኗል እዛ ቤትና እነሱ ምን ለሱ ሄዳ ነገረችው በማግስቱ ከኔ ጋር አብረው መጥቷየው መሬቱን ክራይ ሳይሆን ትሸጣዋለህ ብለን ጠየቅነው ባለቤቱን አዎ ሸጣዋለሁኛ አለ ማለት ነው እና ስንት ነው ብዬ ስጠይቀው ብሩ የሚገርም ብር ነው የነገረን እንዲያልኩት እነኚህ ሰዎች መታያቸው ሁሉ እኔን የሚረዱ እንጂ እነሱ አይደሉም ባራየዋ እኔ ነኝ ስለዚህ አንተን ደግሞ አስቀድሞ ከ16 አመት በፊት አንተን እዚህ ልኳል ኢየሱስ ስለዚህ ይሄን መሬት ሸጥልኝ እንደሆነ ሸጥ አልኩት እማትሸጥ ከሆነ ደግሞ ተውዋልኩት እኔ ሁለቱንም ምርጫ ሰጠሁት ሰውየው ምን አለኝ በቃ እንግዲህ ይሁን እስኪ ስንት ነው አንቺ መጥተው ሲለኝ አይ እኔ 100 ሺህ ብር ከሸጥክልኝ ጥሩ ነው አልኩት ከዛ ስለው በጣም ደነገጠ እና እንዲ አለኝና እሺ በቃ አለ ማለት ነው ከዛኛ ወጣን ሄድን ወደ ቤታችን ከተመጣን በኋላ ካንድ ሶስት ቀን በኋላ የሱ ባለቤት ነች ልጅቷ ደወለችና ሃና መሪቱን 500 ሺህ እየሰጡት ነው 500 እየሰጡት ነውና እንዴት ይሻላል ስለኝ አይ እንዱም ጥርግ አርጎ የሰዱት ብዬ እግዚአብሔር ገላገለኝ ማለት ነው ብዬ ዝም አልኩ እና ገና ነበር ባሉ የሆነ ባል ገና ነበር በቃ ደወለልኝና እሱ መሪቱን ትገጃለሽ አትገጂውም አለኝ ከዛ እንዴ አንተኮ አበዛው ብሩን ወሬውን ሰማው ምናም ስለው አጥር ያለው 20 ሺህ ብር ጨምርሽ ሰጃለኝ ማለት ከዛ በኋላ ለነሱ ደውዬ ነገርኩ እንደዚህ ያለ ነው ምን ይሻላል ስላቸው አይጥሩዋሉ ከዛ ቆምኩኝና እንግዲህ እግዚአብሔር ፍቃድ አንተ ያዘዝክብኝ እዳ ከሆነ ችለዋለሁ አልኩና ወንድም ያልኩት በሶስቴ ክፍያ ይመቻል አልኩት ማለት አዎ አለ አቤት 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 አመተላይ ላይ ጥላሃል ይሄን ነገር ብዬ ሄድኩኝ سنፈራረም ወረቀቱ ላይ 500 ካሬ ነበር ያ 5 ቁጥር ብሎ ጌታ ያሳየኝ 500 ካሬ ነበር እና ሁላችንም ነው አንድ ላይ የተገረም ነው በነገሩ ከዛ በቃ ያንን በእንደዚህ መልክ መሰረት ነው እግዚአብሔር ረዳን ከዛ በኋላ አንዳንድ የሚደረጉትን ነገር አድርገን በወሩ ምናምን ይሆናል በቃ ድንኳን አደረግን ያ ሁለት ክፍል ቤት አለ ዛፉም አለ ያን አደረግን ከዛ ሰውን ጋበዝኳቸው ማገለግለውን ህዝብ ብዙ ህዝብ አገለግላለሁ እኔ ሰላም ወንጌል አማኞች ቤተክርስቲያን ፓስተር ታሪኩ ጋር ወደ 9 አመት ወይ 8 ተኩል 9 አመት እንደዚህ ድረስ ያገለግልኩት ስለዚህ ብዙ ሰው ያውቀኛል እኔ ማሽንስት ነኝ መካኒክ ነኝ የምሰራው ጥርስ ማውጣት ስራ ነው የምሰራው ግን እየሰራው ነው ብርማ አገለግለው ማለት ነው እና በውጭው ዓለምም እየርኩ አገለግላለሁ ስለዚህ ብዙ ሰው ያውቀኛል እና እነዛን ወገኖች እንደዚህ ብዬ ነገርኩ እንደማንም ተደርጎ በቆርቆሮ ተሰራ 200 ካሬ ላይ አስቀመጥን ከኋላ ቢሮዎች ምናምን ሰራ ጥሩ ጊዜ እግዚአብሔር ሰጠን ማለት ነው ከዛ ወደ ፈረንሳይ ሀገር ላገልግሎት ወደ ውጪ ላከኝ ጌታ እዛ አውሮፓ ለማሳጠር ብዬ ነው ወደ አውሮፓ ምድር ሄድኩኝ እዛ ሀገር ያገለግልኩ እንግዲህ በዚህ ዘመን ላይ የተከተነሱት አንድ እህት ያው እንደ ተነሳች ጊዜ ነው ይደረስኩት እግዚአብሔር ቀብቷት ነው የተነሳችው ብለው በሚያምኑበት በብዙ አገልጋዮች ደግሞ የተመሰከረላት በስዊዘርላንድ ላይ የምታገለግል እህት እንደ አገልግሎት የጀመረች ነብይ እንደ ነብይ አርጎ የጀመረች ነች እና በአዋሳ ተራራ ላይ በብዙ ዘይት ተቀብታለች ጌታ ኢየሱስ እሱ ጻድቅ ስለሆነ ልክ እኔ ከፈረንሳይ ወደ ስዊዘርላንድ የሚባል አገር በባቡር ስመጣ መጥቼ ስወርድ እሷን አገኘዋት እህቷ ጋር ነው የሚቀበሉኝ እና ልጅቷ ያው መንፈስ ራሱን ገለጠ ላሳጥረው ነገሩን ራሱ ገለጠና በእንትን ባቡሩ ስር ሊከታት ፈለገ እግዚአብሔር ተታገለግለ ነበርው በክፉ መንፈስ ነበር ማለት ነው እንግዲህ ያው እሱ ነው ማለት ነው ከዛ ራሱ እነሱ ግን እንደ መንፈሳዊ ሰው ተቀበሏት ነበር እዚህ ማገር ነው እንጂ ቀቧት
እዚህም ሀገር በየተራራው ላይ ወስደው ቀብተዋታል። በብዙ እየመሰከረች ነው ልጅቷ በርግጥ ብዙ ቦታ ማለት ነው የተቀባቹ ሰው ነች። እንደገና በብዙ የተባረኩ ናቸው፣ የነጮች ሚስቶች ናቸው እነኚህ ልጆች። ስለዚህ ብዙ በረከት አላቸው እና ከዚህም አገር አገልጋዮች ሲሄዱ የሚያርፉት እነሱ ጋር ነው። በብዛት እነሱ ናቸው የሚያግዙት ማለት ነው። ብዙን ወጪ የሚሸፍኑት እነሱ ናቸው። ስለዚህ እቺ ልጅ በምንድን ነው የምትታወቁ? አሁን ጥሩ አገልግሎት አላት፣ ያው ጸጋው ተሰጥቷታል በሚል መንፈስ ነው ያለው። ግን ሉሲፈር ነበር ይሄን እየሰራ የነበረው። ስለዚህ ልክ ሲደርስ ተጠቅልሎ ወደቀ ማለት ነው። በማግስቱ እኔ ያው ቤታቸው እንደማንም አደረስኩኝ፣ አሰርኩት መንፈሱን፣ ደረስኩ ቤታቸው። ሲደርስ ያው ነጮች ስለሆኑ እንደዚህ ማስተማረግ አልፈልኩም። ሲነጋ እንዲሄዱ ሆነ። ወደ ስራቸው ሲሄዱ ጀመርኩ ስራዬን። እኔ ስራዬን ስጀምር ያው ጀመረ አጅሬ የራሱን ስራ መግለጽ ጀመረ፣ ዓለም ላይ ምን እንደሚሰራ። ለነገሩ እኔ እዚህ ሀገር ጌታ ኢየሱስ የተባረከ ይሁን ሰው ወደ ውስጡ እንዲያይ ነው የኔ አገልግሎት። ያው ተስፍሽ ያቀዋል አገልግሎቴን፣ ሰዎች ውስጣቸውን እንዲያዩ ነው። ልክ ውስጣቸውን ሲያዩ አንድ ነገር ውስጣቸው ያገኛሉ። ያንን ነገር ነቅለው ሲጥሉ እግዚአብሔር ወዳለላቸው መንገድ ጉዞ ያደርጋሉ። በዚህ ነው እግዚአብሔር እኔ የቀባኝ ብዬ ነው ማምነው፣ ወይም የሰጠኝ ጸጋ ብዬ አምናለሁ። ስለዚህ ያቺ ልጅ ከዛ ነጻ ከወጣች በኋላ ከሰዓት በኋላ ኮንፈረንስ አለኝ እኔ። እዛ ኮንፈረንሱ ላይ እሷንም አብረን ሄድን ማለት ነው ሁላችንም። ልጅቷ ማመን አቅቷታል፣ እህቷ ማመን አቅቷታል። ምክንያቱም ኢየሱስን በመስቀል ተደርጎ እንዲህ ሆኖ ታየዋለች። የሚያገለግሉትም ሰዎች ፊት ከኋላ እሱን ነው የምታየው። ብዙ አይኖች መሬት ላይ አያለሁ ነው የምትለው። ስለዚህ እቺ ልጅ በዚህ ወጥመድ ውስጥ ነች ያለችው እና እግዚአብሔር እቺን እህት ነጻ ካረገ በኋላ ልክ እዛ ኮንፈረንስ ላይ ሳገለግል ብዙ ተከፋፈለ ሰው። እግዚአብሔር ድንቅ ነገር ስላደረገ ሰው ተከፋፈለ። እግዚአብሔር ሆይ ምንድን ነው ይሄ ነገር? ማለት ማያስፈልግ ከሆነ ጸጋው ወይ ለወንዶች ብሰጥ ይሄንን ጸጋም ብዬ ያልኩበትም ጊዜ ነበር በዛ ወቅት ማለት ነው። ከዛ በቃ እንግዲህ በዚህ መልኩ ወደ አገሬ ተመለስኩ። ስመለስ ተከትለውኝ መጡ ታማቾቹ። ሲመጡ ቤተ ክርስቲያኗን ሄደው ሲያዩ ተራራ ላይ ነች፣ ቆርቆሮ ነው፣ ያዛር ያለበት አገር ላይ ነው። ያዛር እየለቀቀ ህዝቡን ምርኮ አድርጎ የመጣበት ቤተ ክርስቲያን ናት። ፍቅር በተግባር ዓለም አቀፍ ቤተ ክርስቲያን ነው ስሙ። እዛች ቤተ ክርስቲያን ውስጥ ብዙ ተአምራት ሆኖ ነበር። ስለዚህ መጡ፣ አዩ። ካዩ በኋላ ለምን አንገነባውም ብለው ወሰኑ ማለት ነው። ያው ያየኸው ቤተ ክርስቲያን፣ ያንን ቤተ ክርስቲያን በእግሬ እየሄድኩ 5 ዓመቴ ነው ቤተ ክርስቲያኑን ከተከልኩ። በእግሬ እየሄድኩኝ፣ በባጃጅ እየሄድኩ፣ በፈረስ ጋሪ እያደረግኩ፣ በምናምን እያደረግኩ ቤተ ክርስቲያኑን በሚያምር ሁኔታ ሰርተን ስልክ ስጨርስ የመጀመሪያው ጄሜም መጥቶ የቀረጸበትን ቀን ታስታውሰዋለህ? የገና በዓል ነበር። እዛ ቀረጻ ከሱ ቀረጻ በፊት ምስጋና አድርጌ ነበር ቤተ ክርስቲያን። ያው አብረውኝ ያሉትን ወገኖች ጠርቼ ነበር። ከሀገር ውስጥም ከውጭም መጥተው ጎብኝተውኝ ነው የሄዱት። ከዛ በኋላ ከእናንተ ፕሮግራም በኋላ ወር ይሁን አላውቅም፣ ከወር በኋላ ይመስለኛል እንትን 2 ቀበቶ አልጋ ላይ ሆኖ አየሁ ማለት ነው። 2 ቀበቶ አልጋዬ ላይ መጥቶ ቁጭ ሲል አየሁ። ከዛ ለወገኖች ደውዬ እንደዚህ አይነት ነገር አየሁ፣ ኃይል ይመስለኛል ደክሞኝ ስለሰነበትኩ ነው፣ በርቱ እንግዲህ ጸልዩልኝ ምናምን አልኩ ማለት ነው። ይህንን ያየሁት ሐሙስ ቀን ነው። አርብን ውሎ ቅዳሜ ማታ 10 ሰዓት ላይ ብሔራዊ ሎተሪ እጣ ያወጣ ነበረ። ያው ብዙዎች ምናልባት ታይታችሁ ወይ ሰምታችሁ ሊሆን ይችላል። ብዙ ክርስቲያኖች ጌታን ባርካችኋል አውቃለሁ። ከዛ በኋላ እኔ ገንዘብ ሰዎች ሲልኩልኝ በኦሮሚያ ኢንተርናሽናል ባንክ ነው የምቀይረው፣ እና እነሱ ናቸው የሚቀይረው ብሩን ወደ እኔ ይልካሉ፣ ቁጥር ይልካሉ። ያን እኔ አላውቀውም እኔ ብዙም ያው ይነግሩኛል ግን እና አንዳንድ ጊዜ መኪና አለ ምናምን ሲሉኝ እዛ ባንክ ሲሄድ እቺ ምን ባንክ እቺ ሰማያዊ የሆነች መኪናማ እኔ በር ላይ ነው የምትመጣው ምናምን እያልኩ ያው እንደ ሰው ቀልድ ነበር ግን ቅዳሜ ለታ እጣው ሲወጣ ብሔራዊ ሎተሪ እጣውን ሲያወጣ የመጀመሪያው እጣ ያው እንግዲህ ለሀና ሆኗል። ሁለተኛውን ዘሎ 3ኛውም እጣ ለኔ ሆኗል። በምስራቅ አፍሪካ የመጀመሪያ ብለው እስከሚሉ ድረስ እግዚአብሔር ይህንን ተአምራት አደረገ። ከዛ እሁድ ቀን ከፕሮግራም በኋላ የምስራቹን ሰማሁ ማለት ነው። በጣም የሚገርመኝ ግን አንድ ነገር ሳልናገርም አልፈው አንድ ፓስተር አንድ እህታችንን ይሸልም ነበር። የሚሸልመው ነገር እንደ መስታወት እንደዚህ አይነት ከለር ያለው ነገር ግን ጽሑፍ ያለው ነገር ቁጭ ይሸልማት ነበር። ከእኛ ፕሮግራም ከኔ ፕሮግራም ቀጥሎ ነው በእጄም የሚቀርበው እና እዛ ላይ ቁጭ ብዬ ምናልኩ ጌታ ወይ እኔን ሁሉ ስደክም ያለው አሁን እኔን ማን ነው የሚሸልመኝ ብዬ ትንሽ እንደ ሰው የሆነ አንጎራጉሬ ነበር። እና ቆይ ከሰው ይልቅ እኔ ራሴ ልሸልምሽ ብሎ ነው መሰለኝ
ያው እንግዲህ መኪና 1,250,000 ብር የሚሸጥ መኪና እግዚአብሔር ሸለመኝ ማለት ነው። አዎ በጣም ይገርማል። እንግዲህ እዛን ጊዜ ባለፈው በዓል ስናከብር በዓሉ ላይ አብረውኝ ሄዱ ካሜራማኖች ያስታውሳሉ። ባለቤቴም ነበረች በአጋጣሚና በጣም አዘን። አሁን ተነጋገርን ከሷ ጋር እኛ አሁን ደከመን እንላለን እሷ ይሄን ሁሉ እኮ በግሯ እየመጣች ነው የምታገለግለው ያልን ያዘን ነበር የተመለስነውና በነጋታ ወይ ሁለተኛው ቀን እንደዚህ ይሄን ወሬ ስንሰማ እንግዲህ እግዚአብሔር ታማኝ አምላክ ነው። ቀደም ሌላ መስክርነትም ሰምተናል። እግዚአብሔር የተመሰገነ ይሁን። አሜን አሜን አሜን። እግዚአብሔርን እጅግ አድርጌ አመሰግናለሁ። በእውነት ለብዙ ሰዎች መጽናናት ሆነዋል። ብዙዎች የደከሙ ቀደም ወንድማችን ሲናገር እህታችንን ሲቃስ ይዛት እኔ ራሴን ህይወት አይ ነበር። ምክንያቱም እኔ መካኒክ ነኝ፣ ጥሩ ደንቡዝ ነኝ ያለኝ፣ ማሽንስት ነኝ፣ ግልገል ግቤቱ ስሰራ ነበር። በጣም ብዙ ህዝብ ያቀኛል እና በሴትነት አልተያዝኩም። ከጠዋቱ ጥርስ በማውጣት የታወቀ ስራ ነው የምሰራው። ረጅም ፌሮ ላይ ከዳርና ከዳር ጥርስ አውጥቼ ነው እዛ እንትን ውስጥ ይሄ የሚቆፈር አለ ውስጥ እንትን የሚሰሩት ማለት ነው። ከውስጥ ድልድይ ውስጥ የሚቀበሩ ብረቶች፣ እነዛን ብረቶች በቀን ሰባ መስራት ማለት በጣም ረጅም ነው። ግራ ጥርስና ቀኝ ጥርስ ነው የሚሰራው። በዛ ጥርስ ማውጣት በጣም ነው የሚታወቀው፣ እኔ በነጮችም ባበሾችም ማለት ነው። ይሄንን ስራ በጣም አድርጌ ሰራው ነበር። ግን ከዛ ስራ ትቼ ወደ አገልግሎት ዓለም ከመጣው በኋላ እህታችንን ሲቃያ ሲያዛትን ነገር ስለገባኝ ነው። እና ብዙ ጣውረድ በእውነት አገልግሎት ውስጥ አለ ወንድሜ። በእውነት ለመናገር በእውነት የሚያገለግሉ እህትና ወንድሞች እግዚአብሔር ዘመን ስላመጣላቸው አሁን እግዚአብሔርን የሚያመሰግኑበት ጊዜ ነው። ምክንያቱም ሰው አልቅሶ አልቅሶ አንድ ቀን የለቅሶ ፍሬ የዘራው ነገር በቅሎ አፍርቶ እጁ ላይ ይመጣልና እኔ ለዚህ ምስክር ነኝ ብዬ አምናለሁ። ብዙ ጣውረዶችን አለፍ ያለው ልጆቼን ሳስተምር ጥሩ ትምህርት ቤት ወስጄ ነበር ማስተምረው። ስለዚህ ከዛ ትምህርት ቤት ለማውጣት በጣም ብዙ ዋጋ ከፍያለሁ። ልጆቹ ትንሽ ከለራቸውም ወጣ ያለ ስለሆነ በጣም እደነግጥ ፈራም ነበር። ከዛኛው ወደዚህ ሲመጡ በጣም በቃ ጭንቅ ነው የሚሆነው ብዬ፣ ግን እግዚአብሔር ረድቶኝ እዛው ላይ ቆሚ ልጆቼን እንዳገለግል እንዳስተምር አድርጎ እግዚአብሔር ዛሬ እነሱም እንዲረዱኝ እንዲያግዙኝ አድርጎ በብዙ እዚህ ጋር እንድደርስ አድርጎኛል። እና ብዙ ነገር አድርጓል እግዚአብሔር። ጌታን እጅግ አድርጌ አመሰግናለሁ። ከዛ ደግሞ በኋላ የቤት የምንድን ነው የአርባ በስልሳውን ቤት እንደገና ጌታ ደግሞ ጣውን ሰጥቶኛል። ጌታን እጅግ አድርጌ አመሰግናለሁ። በጣም የሚገርም ነው እንግዲህ አሁን የሁለቱም ሲገርምን ሶስተኛ ዛሬ ደግሞ ያልሰማነውን አርባ ስልሳ እንግዲህ የእሱ አድል ይግጠመን ማለት ነው። በጣም እናመሰግናለን እዚህ ድረስ መጥተሽ የምስክርነት ስለሰጠሽን። የህይወት ታሪክ ምስክርነቷን ተመልካቾቻችን፣ እዚህም ያላችሁ የህይወት ታሪክ ምስክርነቷን ሰጥታናለች። በጂኤምኤም ቴሌቪዥን ዩቲዩብ ላይ ታገኙታላችሁ። ሀና ቸኮል ብላችሁ ብትገቡ በህያው ምስክር የቴሌቪዥን ፕሮግራማችን ላይ ጌታን እንዴት እንዳገኘች ህይወት የመጣችበትን ውጣ በጣም አስገራሚ አስደናቂ ታሪክ አላት። ታሪኳን ዛሬ አልጠይቃትም፣ እዛ ላይ ገብታችሁ ማየት ትችላላችሁ። ለማንኛውም መልካም በዓል ብያለሁ። እንኳን ለዚህ ሁሉ እድል እግዚአብሔር አበቃሽ። እንግዲህ እግዚአብሔር ይመስገን፣ አመሰግንሻለሁ። አሜን፣ እግዚአብሔር ይባርካችሁ። እሺ ተመልካቾቻችን፣ እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ልዩ የበዓል ዝግጅት ነው። ዝግጅታችን አልተጠናቀቀም፣ ይቀጥላል። ወደሚቀጥለው ዝግጅት እናልፋለን። መልካም ቆይታ። ተነሽ ይለኛል ለጌታ ዘምሪ፣ ያደረገልሽ ማዳኑን ማውሪ። ከበሮ ይመታ በገናው ይደርደር፣ ምስጋናውን አምጡ ለስሙ ይዘምር። ተመልካቾቻችን ተመልሰናል። እንግዲህ ቀደም ሲል የነቢይት ሀናን ምስክርነት ነው የሰማ ነው። በእርግጥ የሚገርም ነው። በሴት አቅሟ የሄደችበትን ርቀት ተመልከች። እግዚአብሔር ደግሞ በጣም ረድቷታል። በእርግጥ ለእህቶች አንድ ትልቅ ተስፋ ያለው ነገር አይቼባታለሁ። ምን አየሽ ከሷ? ያው እንግዲህ በችግሮች መደራረብ ተስፋ መቁረጥ እንደሌለብን፣ ነገ ደግሞ ሌላ አዲስ ነገር እግዚአብሔር ለእኛ እንዳለው እና ተስፋ ሳንቆርጥ ስንሄድ መጨረሻችን ላይ ፍሬውን እንደምንበላ ይህንን ተረድቻለሁኝ። ያ በተለይ ደግሞ የአገልጋዮች ጥሪ ቻሌንጅ አለው። ቻሌንጅ ብቻ አይደለም ማለት ተግዳሮት ብቻ አይደለም ፍሬም አለው የሚል ሀሳብ አንስታ ነበረ። ስንጠራ ችግር ልንካፈል ብቻ አይደለም፣ ከችግሩ ባሻገር ደግሞ እግዚአብሔር ጊዜ ቆጥሮ ቀን ቆጥሮ ይመልስልናል። ምክንያቱም ሰው አይደለም እግዚአብሔር፣ ሰው አይደለም ይላል። ያገለገሉትን እግዚአብሔር ሁል ጊዜ ምላሽ ይሰጣል። እና ይሄን ያየ ነው ቀደም ሲልም የሰማነው ምስክርነት። በብዙ ችግር ውስጥ አለፉ፣ ግን ኑሯቸው ችግር አይደለም።
እግዚአብሔር መልሶላችኋል ካሳ አለው እና በተለያየ መንገድ እግዚአብሔርን የምታገለግሉ ሰዎች እግዚአብሔር ያያል ይቆጥራል እኛ በፈልግነው ጊዜ ላይሆን ይችላል የሚመልሰው ግን ይመልሳል በእርግጠኝነት መናገር ይቻላል ማንንም እግዚአብሔርን ተከትሎ አገልግሎ የወደቀ የለም በህይወት የለም በኔ ህይወት አይቻለሁ በብዙ ሰዎች ህይወት አይቻለሁ የወደቀን ሊመስል ይችላል ምን ያረጋል እግዚአብሔርን ማገልገል ልንል እንችላለን እንደሰው ግን መጨረሻችን እሱ አይደለም እግዚአብሔር በእኛም ይሰራል እኛንም ይሰራናል በጣም ጥሩ ነው ያው አንተ የገለጽክበት መንገድ ደግሞ ለተመልካቾቻችን ነገሩን በደንብ ተጨማሪ እንደሚያብራራላችሁ አምናለሁኝ ቀጣይ ፕሮግራማችን የሚሆነው እንግዲህ ከዚህ በማስከተል የሚኖረን ያምልኮ ጊዜ ነው ሚኪያስ ግርማ እግዚአብሔርን አብረን እንድናመልክ እዚህ ተገኝቷል ከሱ ጋር ያለውን ፕሮግራም እንከታተልና ተመልካቾቻችን እንመለሳለን በድጋሚ መልካም የትንሳኤ በዓል እንዲሆንላችሁ እንመኛለን ይህ ፕሮግራም እንደዚህ አምሮ ወደ እናንተ እንዲደርስ አብረውን ከጎናችን የቆሙትን የክራይስት አምባሳደር ቤተክርስቲያን መሪዎችን አገልጋዮችን እጅግ አድርገን እናመሰግናለን ፕሮግራማችን ይቀጥላል አብራችሁን ቆዩ